ሰላም Ismael Kedir ነኝ። በዛሬው ቱቶሪያል ደግሞ Adobe XD ላይ ግራፊክስ ዲዛይንን የምንማር ይሆናል። የቪዲዮ መጨረሻ ላይ አሪፍ የዌብሳይት ዲዛይን ስለምንሰራ ሳትሰላችሁ ቪዲዮውን እዩት። ቱቶሪያሉን ከመጀመሪያ በፊት ቻናሌ ላይ ሰብስክራይብ ማድረጋችሁን አትርሱ። ቤል አይኮኑንም አብሩ። ቪዲዮውንም አይታችሁት ከወደዳችሁት ላይክ ማድረግ አትርሱ። በባለፈው ቱቶሪያል ላይ እንደገለጽኩት Adobe XD ከadobe.com ዌብሳይት ላይ ዳውንሎድ ማድረግ ይቻላል። ነፃ ቨርዥኑን ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ዌብሳይታቸው ውስጥ ባሉት ምሳሌዎች ራሱ ስናይ በጣም አሪፍ ዲዛይኖችን እና በጣም ውብ የሆኑ ዲዛይኖችን መስራት እንደሚቻል ያሳየናል። እናም በጣም ፌመስ የሆነበትም አንድ ፊቸር አለው፣ የፕሮቶታይፒንግ ፊቸሩ ነው። እሱንም በዚህ ቱቶሪያል ላይ የምናይ ይሆናል። ስለዚህ የኤክስዲን ስታርተር ፕላን በነፃ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ኤክስዲን መጀመሪያ ላይ ስንከፍተው የሚመጣልን ስክሪን ይህንን ይመስላል። እንደምንሰራው ዲዛይን እነዚህን ኦፕሽኖች መምረጥና መጀመር እንችላለን። የራሳችሁንም ዊዝና ሄት ከታችሁ መጀመር ትችላላችሁ። አሁን ላይ የኤክስዲን ቤዚክ ፊቸሮች ላሳያችሁ ስለሆነ የዌብ ቨርዥኑን እመርጣለሁ። የኤክስዲ ሜን ስክሪን ይህንን ይመስላል። ከነ Adobe Photoshop፣ Illustrator እንዲሁም ከሌሎች ምርቶቻቸው ጋር ስናስተያየው በአንጻሩ ብዙ የሚያስፈራና ለመስራት የሚከብድ አይደለም። ኢንተርፌሱንም ቶሎ የምንላመደው አይነት ነው። መሀል ላይ የምናገኘው አርት ቦርዳችን ነው። ሁሉንም ስራችንን የምንሰራው እነዚህ አርት ቦርዶች ውስጥ ነው ማለት ነው። በግራ በኩል ስናይ በብዛት የምንጠቀማቸውን ቱሎች እዚህ ጋር ማግኘት እንችላለን። በዛው በጎን በኩል ታች ጋር ደግሞ አንደኛው የአሴት ፓነል፣ ሌላኛው ደግሞ የሌየርስ ፓነልን የሚከፍትልን ነው። ከላይ ባሩ ላይ የምናየው ደግሞ ዲዛይን እና ፕሮቶታይፕ ወርክ ኤሪያችንን መቀየር የምንችልበት ነው። የፋይላችን ስም እዚህ ጋር አለ። በቀኝ በኩል የምናየው ደግሞ እንደመረጥነው ቱል ቫሪ የሚያደርግ ፓነል ነው። ከላይ አካባቢ ስናይ ዙም ኮንትሮል አለ። እንዲሁም ደግሞ ዴስክቶፕ ፕሪቪው ኦር ሞባይል ፕሪቪው ማድረጊያ በተኖች አሉ። እዚህ የሰራነውንም ዲዛይን ለሌሎች ሼር ማድረጊያ በተን አለ። ወርክ ኤሪያችን ላይ የማውዛችንን ስክሮል ዊል ስክሮል ስናደርግ ወደ ላይና ወደ ታች ያደርግልናል። ኮንትሮልን ተጭነን ደግሞ ወደ ታችና ወደ ላይ ስክሮል ስናደርግ ዙም ማድረግና ዙም ኢን እና ዙም አውት ማድረግ ነው ማለት ነው። ሺፍትን ይዘን ደግሞ ስክሮል ዊላችንን ወደ ላይና ወደ ታች ስናደርግ ስክሮሉን ወደ ሆሪዞንታል ዳይሬክሽን ያደርግልናል ማለት ነው። አልትን ተጭነንም ስክሮል ስናደርግ የዙም ቢሄቪየር ነው ያለው። የአርት ቦርዳችንን ፕሮፐርቲ በብዙ መልኩ መቀየር እንችላለን። የመጀመሪያው የአርት ቦርዱ ስም ነው። ደብል ክሊክ አድርገን ስሙ ላይ መቀየር እንችላለን። ከፈለግን ደግሞ የባክግራውንድ ከለሩን መቀየር እንችላለን በዚህ መልኩ። የዌብሳይት ዲዛይን እየሰራን ከሆነ ደግሞ ግሪድ የምትለዋን ኦፕሽን ካበራናት 12 ግሪድ ሲስተም ይሰጠናል። ሁሉም ነገር አንላይንድ እንዲሆን ይረዳናል ማለት ነው። ኤክስፖርት ስናደርገው ዲዛይናችንን እሱ ኤክስፖርት አይደረግም ማለት ነው፣ እንደ ጋይድ ብቻ ነው። ኪቦርዳችን ላይ ስፔስ ባርንም ተጭነን ፓን ማድረግ እንችላለን ወርክ ኤሪያችን ላይ። አሁን በግራ በኩል ያሉትን አንዳንድ ቱሎች ማየት እንጀምር። በነገራችን ላይ ማውዛችንን ላያቸው ላይ ስናደርገው ሾርት ከታቸውን ከጎን ያሳየናል እና የቱሉንም ስም በዛው ማየት እንችላለን። ከታችኛው ቱል እንጀምርና ወደ ላይ መጨረሻ ላይ የምናየው ዙም የሚለው ኦፕሽን ነው። ከፈለግን ዙም ኢን አልትን ይዘን ደግሞ ክሊክ ስናደርግ ዙም አውት ያደርግልናል ማለት ነው። ቀጣዩ አርት ቦርድ ቱል ነው ወይም ሾርት ከቱ ኤ። ይሄኛው ሌላ ወርክ ኤሪያ መፍጠሪያ ነው ማለት ነው። ከፈለግን በዚህ መልክ ማድረግ እንችላለን። ሌላው አማራጭ ደግሞ እዚህ ጋር ይሄኛውን የመጀመሪያውን አርት ቦርድ ራይት ክሊክ አድርገን ዱፕሊኬት ማድረግ እንችላለን ማለት ነው። ሾርት ከቱ ኮንትሮል ዲ። ቀጣዩ ዲዛይን ስንሰራ በብዛት የምንጠቀመው ቱል ነው። እሱም ቴክስት ነው። የጻፍነውን ቴክስት ሳይዙን ለማሳደግ እዚህ ጋር የምትመጡትን ሃንድል ድራግ ስናደርገው መጨመር እንችላለን። በቀኝ በኩል ደግሞ የጻፍነውን ቴክስት ፎንቱን መቀየር እንችላለን። የቴክስቱን አላይንመንት፣ ካራክተር ስፔሲንግ፣ ኦፓሲቲውን መቀነስ እና መጨመር እንችላለን። የቴክስቱን ከለር ቦርደርም እንዲኖር ከፈለግን ይህንን ኢኔብል አድርገን የፈለግነውን ከለር መስጠት እንችላለን። ከዛ ሳይዙን መጨመር። ቀጣዩ ቱል ፔን ቱል ነው። ይሄኛውም ሌሎች Adobe ቱሎች ላይ ያለ ቤዚካሊ የፈለግነውን ሼፕ ያለውን ነገር ለመስራት ይጠቅመናል። ቀጥ ያለ መስመር ለመስራት አንድ ጊዜ ብቻ ክሊክ እያደረግን መሄድ ነው ያለብን። የሰራነውን ሼፕ ደግሞ ፊል እንዲኖረው ማድረግ እንችላለን። ሌየርስ የሚለውን ፓናል አክቲቬት አድርገን የሰራነውን ኦብጀክት ከስር ማድረግ እንችላለን፣ ወይ ደግሞ ከላይ መቀየር እንችላለን ቦታው። ስለዚህ የተደራረቡ ኦብጀክቶችን በዚህ መልኩ አሬንጅ ማድረግ እንችላለን። ሌላው በፔን ቱል ከርቮችን መስራት ከፈለግን ክሊክ አድርገን ከዛ ሳንለቀው ድራግ ማድረግ መጀመር ነው።
የተለያዩ ኢንተረስቲንግ የሆኑ ሼፖችን መስራት እንችላለን። አክሽን ፊል እና ቦርደሩን እንደፈለግን መቀየር እንችላለን። ሌየሮችን ወደ ላይ ወይም ወደ ታች ሙቭ ለማድረግ የሚጠቅመን ሾርትከት ኮንትሮል ከዛ ብራኬት ስኩዌር ብራኬት ወደ ላይ ያደርገዋል። ኮንትሮል ፕላስ ወደዚህኛው የዞረው ስኩዌር ብራኬት ደግሞ እዚህ ጋር ያደርገዋል። you get the point። ሌላው ቱል ላይን ቱል ነው። ይሄ በጣም ፕሪሚቲቭ የሆነ ቱል ነው። ሶ ቤዚካሊ ላይን ነው የሚሰራው። ስትሬት ላይን ብቻ ለመስራት ከፈለግን ሺፍት እንጫናለን። አንግል ያለውም ላይን መስራት እንችላለን። ሺፍትን ይዘን የላይኑን ቲክነስ ለመጨመር እዚህ ቦርደር ጋር ሄደን ወደ ላይ ድራግ ማድረግ ነው። ክሊክ ኤንድ ድራግ። ከለሩን መቀየር እንችላለን። ከለር ፒክ ለማድረግ እችኛውን መምረጥ እንችላለን። ከዛ የፈለግነው ከለር በዚህ መልኩ እናስመርጠናል። ሌላው ቱል ኢሊፕስ ወይም ሰርክል ብንል ይሻላል። ክሊክ ከዛ ድራግ ሞላላ ነገር ነው የሚሰራልን። ትክክለኛ ክብ እንዲሆን ከፈለግን ግን ሺፍት ተጭነን ድራግ ስናደርግ ፐርፌክት ሰርክል የሚሰራልን ማለት ነው። ሌላው ሬክታንግል ነው፣ በሱን ያስታውቃል። ስኩዌር እንዲሆን ከፈለግን ሺፍት እንጫናለን። የመጨረሻው እዚህ ላይ ያለ ቱል እና በጣም ጠቃሚ የሆነው ቱል ሴሌክሽን ነው። ሾርትከቱ ቪ ነው። በብዛት ሾርትከቱ መጠቀም ይመረጣል። የፈለግነውን ኤሌመንት ሴሌክት ማድረግ እንችላለን ማለት ነው። በሱ ሴሌክት አድርገንም ሪሳይዝ ማድረግ እንችላለን እንደፈለግን። ሬክታንግልን ሬዲየስ እንዲኖረው ከፈለግን ኮርነሮቹ ላይ እነዚህን ሃንድሎች ድራግ በማድረግ ሬዲየስ እንዲኖረው ማድረግ እንችላለን። ኢቨን ሰርክል ማድረግ እንችላለን። ስኩዌር የነበረው አይተሞችን በተለያየ መንገድ ዱፕሊኬት ማድረግ እንችላለን። አንደኛው መንገድ ሌየሩ ላይ ሄደን ዱፕሊኬት የሚለው መምረጥ ነው፣ ወይም ኮንትሮል ዲ። ከዛ ኤሌመንቱ ኮፒ ፔስት ተደርጉልናል። ኮፒ ፔስትንም ሾርትከት መጠቀም እንችላለን ከፈለግን። ኮንትሮል ሲ ኮንትሮል ቢ ይሰራል። ሌላኛው ደግሞ ሞስት ኤፊሽንት ነው ብዬ ማስበው እኔ አልት ሚል ተጭነን ከዛ ክሊክ ከዛ ድራግ ያኔ ዱፕሊኬት ይፈጥርልናል ማለት የፈለግነውን ኤሌመንት። ሌላው ጠቃሚ ነገር ደግሞ ኤሌመንቶችን አንላይን ማድረግ ከፈለገ ለምሳሌ እነዚህን ሁለት ሰርክሎች ሴንተር እንዲሆን ወይም ደግሞ ትንሿ ሰርክል የትልቁ ሰርክል ሴንተር ላይ እንዲሆን ከፈለግን በማውዛችን ሴንተሩን ፈልገን ጋይድም ስለሚሰጠን ያን ያህል ከባድም አይደለም በዛ ለማድረግ። ግን አንዳንድ ጊዜ ብዙ ኤሌመንቶች ይኖሩንና ሴንተር ወይም አንላይን ለማድረግ ከባድ ሊሆን ይችላል። ያኔ መጠቀም የምንችለው እነዚህ ቱሎች አሉ። ማድረግ ያለብን የመጀመሪያውን ሴሌክት አድርገን ከዛ ሁለተኛውን ኤሌመንት ሺፍትን ይዘን ሴሌክት እናደርጋለን። ከዛ አላይንመንት ቱሎችን እንጠቀማለን ማለት ነው። ቨርቲካሊ ሴንተር፣ ሆሪዞንታሊ ሴንተር። የተዛነፉ ኤሌመንቶች ደግሞ ካሉ አላይን ማድረግ እንችላለን። ስፔሲንጋቸውንም እኩል እንዲያደርግልን ማድረግ እንችላለን። አላይን ቱ ቶፕ የሚለውን ሲነካ እኩል ያደርጋቸዋል። የላይኛው ጠርዛቸው ሴንተራቸውን ካረግን ሰርክል ላይ ያስታውቅም እዚህ መልክ ያደርግልናል። ስፔሲንጋቸውንም ደግሞ እኩል እንዲያደርግልን ማድረግ እንችላለን። ይህም በጣም ጠቃሚ ፊቸር ነው። ወደ ታችም ደግሞ አላይንመንታቸውን ለማስተካከል ከፈለግን ቨርቲካል ኤሌመንቶች ከሆኑ ሁሉንም ሴሌክት እናደርጋለን ሺፍትን ይዘን። ከዛ ሆሪዞንታሊ አላይን እንለዋለን፣ ሴንተራቸውን ይጠብቃሉ። ከዛ ዲስትሪቢዩት ቨርቲካሊ ስንለው ደግሞ ስፔሲንጋቸው እኩል ይሆናል ማለት ነው። ሌላው ደግሞ በጣም የምንጠቀመው ፊቸር ግሩፕ ማድረግ ነው ኤሌመንቶችን። ሾርትከቱ ኮንትሮል ጂ ግሩፕ ያደርግልናል ማለት ነው። ተሳሰን አንዳንድ ኤሌመንቶችን ሙቭ እንዳናደርግ ከፈለገ ሌየሩን ሎክ ማድረግ እንችላለን። ሌላው ደግሞ በጣም ስራ የሚያቀልልን ፊቸር አንድ ኦብጀክት ቴክስት ሊሆን ይችላል ኦር የሆነ ሼፕ ሊሆን ይችላል። የእሱ አይነት ብዙ በአንድ ረድፍ ኮለመን ላይ ማድረግ ከፈለግን ሪፒት ግሪድ የሚለውን በተን ተጭነን ከፈለግን ወደ ጎን ሪፒት እያደረገ እንዲሄድ ወይም ደግሞ ወደ ታች ሪፒት እንዲያደርግልን ማድረግ እንችላለን። እነዛ ካረግንም በኋላ በመሀላቸው ያለውን ክፍተት እዚህ ጋር ክሊክ አድርገን ክሊክ ኤንድ ድራግ አድርገን መቀየር እንችላለን። ያልጠቀስኳቸው ብዙ ፊቸሮች አሉ፣ ሌሎች ግን ራሳቸውም ኤክስፐሪመንት እያደረጋችሁ የምታገኟቸው ናቸው። አሁን ትክክለኛ ዌብሳይት የሚመስል ነገር እንስራ። እስካሁን የሰራ ነው እንጃ ስሙን ራሱ አላውቅም እንደሆነ። ይህን የሚመስል ዌብሳይት መቼ እንዳሰሩ
እሺ አሁን አዲስ ዶክመንት እንጀምርና አርት ቦርዳችንን የምናረጋዋለን። ከዛም የአዲስ አበባ ቬክተር png ፋይሎችን ከጉግል ላይ አውርጄ ዲዛይናችንን ማስገባት ጀምራለሁ። አልትን ተጭኜ ድራግ ያደረኩ ዱፕሊኬት አድርጌያቸዋለሁ። ከዛም ቴክስት ቱልን ተጠቅሜ አዲሱ አመት የሚል ቴክስት አድርጌያለሁ። ከስተም የአማርኛ ፎንቶችን እንጠቀማለሁ። እዚህ ጋር ፔን ቱልን ተጠቅሜ አሮ ምልክት እሰራለሁ። ከዛ ቦርደር ሳይዙን እጨምረዋለሁ። ከዛ በሴሌክሽን ቱል ሮቴሽኑን እንዲሁም ሳይዙን አስተካክለዋለሁ። ከለሩንም ወደ ነጭ ቀይረዋለሁ። አንድ 3 ጊዜ ዱፕሊኬት ያደርገውና ኦፓሲቲውን ቀንሼ ሳይዞቹንም አሳንሼ በዚህ መልኩ አስቀምጣቸዋለሁ። ከዛም ለዲኮሬሽን የሚሆን ሼፖችን በፔን ቱል መስራት ጀምራለሁ። ሼፑን በተለያየ መንገድ እየቀያየርኩ ዴኮሬሽኑን ለማሳመር ሞክራለሁ። በግራ በኩልም ጨምርበታለሁ። ሌሎችንም ጽሁፎች ዱፕሊኬት አድርጌ ጨምርበታለሁ። ከዛ የዌብሳይቱ ዲዛይን ላይ እንደ ስላይደር ነገር እንዲኖረው ስለምፈልግ የስላይደር ኮንትሮሎችን በሰርክል ቱል ተጠቅሜ እሰራለሁ። እዚህ ጋር ሪፒት ግሪድ የሚለውን ፊቸር ተጠቅሜበታለሁ። መንፈልገውን ያህል ሪፒት አድርገን ከጨረስን በኋላ አንግሩፕ እናደርገዋለን። ከዛ እያንዳንዱን ለየብቻቸው ፕሮፐርቲያቸውን መቀየር እንችላለን ማለት ነው። 2013 የሚል ቴክስት እንደ ዌብሳይቱ ሎጎ አድርጌ ተጠቅሜያለሁ። እዚህ ጋር ቦልድ ፎንት ይኖረዋል። አሁን ደግሞ የዌብሳይቱ ዲዛይን ላይ ሊንኮች የሚመስሉ ነገሮችን ማስገባት ጀምራለሁ። ሪፒት ግሪድ የሚለውን ፊቸር እዚህ ጋር ተጠቅሜያለሁ። ቴክስቶቹ ላይ ደብል ክሊክ እያደረግን ጽሁፋቸውን መቀየር እንችላለን ወደ ፈለግነው። እኔ ሆም፣ አባውት፣ ጋላሪ፣ ሮድ ማፕ እና ሎጊን አድርጌበታለሁ። ሁሉም ነገር ፊክሽን አለው እዚህ ላይ 2013 የሚባል ካምፓኒ ጭራሽ የለም። ሎጊን የምትለዋን በተን ትንሽ ቀየር አድርጌታለሁ። ከጀርባው ሬክታንግል ቱል ላይ ያለው። አሁን አርት ቦርዱን ዱፕሊኬት አደርገዋለሁ። ሌላ ፔጅም ዲዛይን ማድረግ ስለምፈልግ ማለት ነው። ውስጡ የሚኖረው ነገር በብዛት አንድ አይነት ነው። የተወሰኑ ነገሮችን ብቻ ነው የምቀይረው። እዚህ ላይ ትናንሽና ኦፓሲቲያቸው ተቀንሶ የነበሩት ቴክስቶች በአንዳንድ ፔጅ ላይ ሳይዛቸው እንዲያድግና ኦፓሲቲያቸው 100% እንዲሆን ነው ማድረገው እዚህ ላይ። ስለዚህ የመጀመሪያው ዱፕሊኬት ያደረኩት ፔጅ ላይ የሰላም የሚለው ቴክስት ሳይዙ እንዲጨምርና ኦፓሲቲው እንዲጨምር ነው ያደረኩት። የስላይደር ኮንትሮሎቹንም በየፔጁ ላይ ቀያይራቸዋለሁ ስታይላቸው። አንድ የመጨረሻ ፔጅ ጨምሬበታለሁ። እሱ ላይ ደግሞ አዲስ አመት የሚለው የነበረውን ቴክስት ይሆንላቸው የሚል ቴክስት አድርገዋል። አሁን ኤክሳይቲንግ ወደ ሆነው ፓርት እንግባ። ፕሮቶታይፕ የሚለው ወርክ ኤሪያ ላይ እንገባለን። እዚህ ወርክ ኤሪያ ላይ መጨረሻ ላይ ዲዛይናችን አልቆ ወደ ዌብሳይትነት ሲቀየር የሚኖረውን ቢሄቪየር ሲሙሌት ማድረግ እንችላለን ማለት ነው። ፕሮሰሱን በጣም ቀላል ነው። የምንፈልገውን ኤሌመንት መርጠን ከዛ የሚመጣውን ሃንድል ድራግ አድርገን ወደ ቀጣይ እንዲመጣ የምንፈልገው ፔጅ ድሮፕ እናደርገዋለን ማለት ነው። ይሄኛው ላይ የቀኝ ምልክቱ ወይም አሮ ወደ ቀጣዩ ፔጅ እንዲወስድ ነው የምንፈልገው ማለት ነው። የሚመጡልን ኦፕሽኖች አሉ። የፈለግነውን እንምረጥ እንችላለን። ከዛ ፕሌይ የሚለውን ምልክት ነክተን ወደ ኋላ እንዲወስደን የምንፈልገውንም አሮ እንደዚሁ በቅድሙ ባረኩት መንገድ ድራግ አድርጌ ወደ ኋላኛው ፔጅ እንዲወስደኝ አድርጌዋለሁ። ለሁሉም ፔጆች ተመሳሳይ ነገር አደርግበታለሁ። ሁሉንም አሳይን ካረኩላቸው በኋላ ቢሄቪየር ይህን ይመስላል። አዲሱ ዓመት የሰላም፣ የፍቅር፣ የመተሳሰብ ይሁንላችሁ። ስለዚህ ይሄ ቱቶሪያል ቪዲዮ በአንድ ድንጋይ ሁለት ወፍ ነው ማለት ነው። ገባችሁ? ኦ ማይ ጋድ! አንድ ተጨማሪ ፔጅ ልጨምርበት። ይሄ ፔጅ ሎጊን የሚለውን በተን ስነካ የሚመጣ ፔጅ እናደርገዋለን። የመጀመሪያውን አርት ቦርድ ዱፕሊኬት ካደረኩት በኋላ ውስጡ ያሉትን ቴክስቶች አጥፍቼ ሲምፕል ሼፖችን ተጠቅሜ ሎጊን ፔጅ እሰራለታለሁ ማለት ነው። ከዛ ወደ ፕሮቶታይፕ ማድረጊያው ተመልሼ አሳይን አደርግለታለሁ ማለት ነው። ክሊክ ሲደረግ ወዴት እንዲወስደን የምንፈልገውን ፔጅ ኤክስዲ ፋይላችንን ሴቭ እናደርገዋለን። ከዛ የመጨረሻ ሪዛልቱ ይህን ይመስላል። አዲሱ ዓመት የሰላም፣ የፍቅር፣ የመተሳሰብ ይሆንላችሁ። ሎጊን በተኑንም ስንጫነው የሚመጣው ፔጅ ይህን ይመስላል እና ቱቶሪያሌንም በዚህ ዘጋለሁ። አመሰግናለሁ። በሌላ ቱቶሪያል እስከምንገናኝ ቻው።